መጀመሪያ ስሜ አዲስ ብርሃኑ ባላለሁ የምኖረው በ05 ቀበሌ በዳንግላ ከተማ ነው የምኖረው እና ከዚያ ላይ ከመኖርበት ቦታ ላይ ሊስትሮስ እየሰራሁኝ ያለሁ ኢትዮ ታይምስ ባለሙያ መጥቶ በቃ የሆነ ግብና ግዝም ወደተሻለ ቦታ መንቀሳቀስ አይደለም ወይ ምናምን ሲለኝ ይለኝ ምናምን ብዬ እንትን አልኩትኝ በቃ አፕሪሼት አደረገኝና ባለፈው ቀርጾ ወደተሻለ ቦታ ህይወቴን እንድመራና ወደ ቦታ እንድንቀሳቀስ የሳይክል ድጋፍ ተለያየ የቤት ክራይ የሚሆን ወጪ በኢትዮ ታይምስ አማካኝነት ድጋፍ ተደርጎልኛል እና ይህን ድጋፍ ላደረጉልኝ ሰዎች ምስጋና ከልብ አድርጌ ላመሰግናቸው እፈልጋለሁ። ፈጣሪም እንዲጠብቅልኝ እፈልጋለሁ። አሁንም ቢሆን በሊስትሮ እየሰራሁበት ባለው ቦታ ላይ ወደ ተሻለ ቦታ ደግሞ ህይወቴን የምመራበት ቦታ ቢመቻችልኝ አሁንም ይህ ድጋፋችሁ ባይቋረጥብኝና ለወደፊትም ከቤት ክራይ ደግሞ የምላቀቅበትን የተሻለ የተመቻቸ ነገር ቢሆንልኝ ከተማ አስተዳደሩ የኢትዮጵያ ህዝብ በተለያየ ድጋፍ ያደርግልኝ እፈልጋለሁኝ። በመቀጠል የከተማ አስተዳደሩ የመስሪያ ቦታዎችን አመቻችቶ ቢያንስ ማደሻ የሶል ማደሻ የጫማ መስሪያ የሚሆን ቦታ አመቻችቶ የተሻለ ኮንቴነር ከቤት ክራይ መውጣበትን ነገር አመቻችቶ ከተማ አስተዳደሩ የብር ድጋፍ ያደርግልኝ። በቃ እንደማንኛውም ማህበረሰብ ሰርቼ የምበላበት ቢያንስ ቢያመቻችልኝ ሲሆን በተማርኩበትና በተመረቅሁበት የሆነ ቦታ አመቻችቶ የሆነ ስራ ቢያስገባኝ በአካውንቲንግ በጀት ሰርቪስ በደረጃ 4 ወይም በዲፕሎማ ተመርቄ አሁን ስራ ውድድር በመሄድበት ሰዓት ይሄ ላንተ ይሆንህም ይሄ ተንቀሳቃሽ ስራ ነው ይሄ ላንተ ይሆንህም እንደዚህ ሲሉ እዚያም በኋላ በቃ በመሄድበት ቦታ እንደዚያ ሲሉ አንተውክና አሁን ወደ ሊስትሮ ስራ እየሰራሁ ነው። ምክንያቱም ፍጀ በመወዳደርበት ጊዜ በዚህ ላይ እንደዚህ ያሉ ጫና ሲያደርብኝ ከአካል ጉዳት በላይ የአይምሮ ጉዳት እየደረሰብኝ ነው እንደገና ጫና ያለው ማለት ነው። እና ይህንን እንዲሁ የተማረ አካል ወይም ደግሞ እውነት እንደ ኢትዮጵያ የሚያስብ ሰው ካለ እኔን በቃ በተሻለ መጠን ወደ ተሻለ ህይወት ምኖርበትን ቦታ የከተማ አስተዳደሩም ሆነ ወይም የመንግስት አካላት እንደ ኢትዮጵያ ህዝብ ህይወት የምመራበትን ቢያመቻቹልኝ ስል በፈጣሪ ስም እንጠይቃቸው። በጣም ድጋፍ ላደረጉልኝ ሰው ምስጋና እንዲደርሳቸው የምፈልጋቸው ለፍርድ ያውቃል ንጉሴ ከአዲስ አበባ የሚኖረው እቺንን ሳይክል ኢትዮ ታይምስን ፕሮግራም አይቶ በኢትዮ ታይምስ አማካኝነት እቺንን ሳይክል ድጋፍ ላደረገልኝ ለፍርድ ያውቃል ንጉሴ ምስጋና ይድረስልኝ ያልሁኝ ፈጣሪ ይጠብቅልኝ ያልሁኝ የፍርድ ያውቃል ንጉሴን ከልብ አድርጌ አመሰግናለሁ። በተጨማሪም ደግሞ ስማቸውን ባላውቀውም ያው ገንዘብ ድጋፍ ያደረጉልኝ ሰዎችም በዚሁም አጋጣሚ ላመሰግናቸው ፈልጋለሁ። አሁን ደግሞ ድጋፋቸውና እሺ ብርሁ ይሆን አመለካከታቸው ሁሌም እንዳይለየኝ ከጎኔ ስል ያው ፈጣሪ እንዲጠብቃቸው ስል እለምናለሁ። ኢትዮ ታይምስን ከልብ አድርጌ አመሰግናለሁ። ምክንያቱም ቪየት ሙሉ የነበሩ ወደ ዳሪ ወጥቼ የተለያዩ ስራዎችንና ወደ ተለያየ ቦታ እየተንቀሳቀሱ እንድሰራ ስለበቃኝ ኢትዮ ታይምስን ደግሜ ላመሰግነው እፈልጋለሁ።